ዞር ዞር እንላለን። ሰንበት ቤት ማለት ነው። ትንሽ ቃሉ ትንሽ ጥሩ አይደለም። ፍርፋሪ አይባልም። ዘኬ የሚባል ነበር ድሮ። አሁን እንኳን ትውልድ ሊያውቀው ይችላል። ስለዚህ ዳቦ ይቀርባል። ዳቦ ይቀርብና እዛ ላይ ያሉት በእውቀት ትንሽ ትልቅ ያሉ ሰው ዳቦውን በሃይማኖታቸው ይባርካሉ። ለሁለት ይቆርጡታል ዳቦውን። ይሄ ግማሹ ዳቦ የምእመን ነው ብሎ ሀሳብ ያቀርባሉ። እንደገና ደግሞ ሁለተኛውን ዳቦ ይቆርሳሉ። ይሄ ደግሞ ሩቡ ያስቀዳሽ ነው ይላሉ። ቀሪውስ ሲባል ቀሪውማ የእኛ ነው ይላሉ። በመኢብን ንግግር የተከፉት የ11ዱ የፖለቲካ ፓርቲ ተወካዮች እጅ በማውጣትና በማስቆም እንዲህ ተናግረዋል። ዳቦውን መቀጠል ይቻላል። 11ዱ ፓርቲዎች ባቀረቡት 50-50 ላይ እንግዶች አይደለንም። ኢህአዴግም ባለቤት አይደለም፣ እኛም እንግዶች አይደለንም። ማንም ባለቤት ማንም እንግዳ የለም። እኩል ተደራዳሪ ፓርቲዎች ነን። እኩል የአንድ ሀገር ልጆች ነን። እኩል አንድ አይነት ሰዎች ነን። እንግዳ የለም። ይሄ መታረም አለበት። አቶ ትዕግስቱ አወል የ11ዱ የፖለቲካ ፓርቲ ተወካይ ሲናገሩ ልካቸውን የማያውቁም የእኛን ልክ ሊነግሩን አይገባም፣ ልካችንን እናውቃለን ሲሉም ተናግረዋል። እኛ 50-50 ስንል አንዳንድ ነገሮች ተብለዋል ከአንዳንድ ተናጋሪዎች፣ ተደራዳሪዎች። ልካችንን ሳናውቅ ቀርተን አይደለም፣ ልካችንማ እኩል ነን ነው። ምክንያቱም በውድድር ወቅት ሰውን እኩል የሚያደርገው ወይም ተቋምን እኩል የሚያደርገው እኮ ሞትና ምርጫ ነው። በምርጫ ጊዜ ገዢና ተገዢ የለም፣ ሞትም ጊዜ ደግሞ ጌታና ሎሌ የለም። ሁለቱን እኩል የሚያደርግ ሁለቱ ነገር ብቻ ናቸው። ስለዚህ አሁን ባለው ሳይሆን እየተነጋገርን ያለ ነው ነገ ገዢዎች ነን ብለን ነው የምናስበው። በዕለተ ቅዳሜ በፌዴሬሽን ምክር ቤት አዳራሽ ውስጥም እየተካሄደ በነበረው የ16ቱ የሀገር አቀፍ የፖለቲካ ፓርቲዎች ውይይት ከተጀመረበት አንስቶ ለተከታታይ 30 ደቂቃዎች ያህል ምንም አይነት የረባ ጉዳይ ሳይነሳበት የእርስ በርስ የቃላት ጦርነት ውስጥም ያስገባ ነበር። ይህንኑ ንትርክ የሚያባብሰው የመኦዴፓ ሌላኛው ንግግር 11ዱ የፖለቲካ ፓርቲዎች የምርጫ ስርዓቱና የስልጣን ክፍፍሉ 50-50 ሊሆን ይገባዋል የሚለውን ሀሳብ የተቃወመ ነበር። ኦዴፓ ሀሳብ ደግሞ 50-50 መካፈሉ ይከብደናል፣ አብላጫ ያገኘው 85፣ ሁለተኛ በምርጫ የወጣው 10% እና በቀሪው 5% ይሁን ሲሉ የ11ዱን የፖለቲካ ፓርቲዎች የ50-50% ጥያቄ ጸረ ዲሞክራሲ ነው ሲሉ አቶ ተሰማ ይናገራሉ። ይሄ አካሄድ በእኛ አመለካከት ጸረ ዲሞክራሲ ነው የምንለው እኛ። ከዚህ ንግግር በኋላ ውይይቱን የቀየረው ጉርምርምታና ጸያፍ ንግግሮችም መሰማት ጀመሩ። የአመለካከቴ ነው። አንድ ጊዜ የተከበረው ተሰማ፣ ቆይ አንድ ጊዜ ሁላችሁም አንድ ጊዜ። እሺ ቆይ እንሰጣለን። የተከበሩ አቶ ተሰማ ማልታቴ እዚህ ጋር አንተ ደግሞ መጀመሪያ ንግግር ክልክል ነው። የተከበሩ አቶ ሙልጌታ ፕሊስ፣ ንግግር ክልክል ነው። እጅ ብቻ እና ብዙ እጅ አለ። የተከበሩ አቶ ተሰማ በእርሶ ላይ ነው የስነ ስርዓት ጥያቄ የአካሄድ ጥያቄ እየተጠየቀ ያለው እና እባክዎን፣ እኛማ ለቀቅን እኮ እንዲናገሩ ለቀቅን። ወደ ነጥቡ ወደ ተፈላጊው ነጥብ እንዲመጡ ነው አሁን እያንዳንዱ እያሳሰበ ያለው። አንድ ጊዜ የተከበሩ አቶ ገብሩ ሲ ድምፅ አሰምተዋል። አካሄድ ብለው ከተጀመረ ጀምሮ መልካም አካሄድን ያልተከተለው የውይይቱ መንፈስ ያስተዋለው ኢህአዴግ በድርድሩ ተወካይ አቶ ሽፈራው ሽጉጤ በኩል ሽምግልና የሚመስል ንግግር ተሰነዘረ። የተከበሩ አቶ መሳፍንት እንዲቆሙ የተደረገበት መንገድ ስህተት ነው። አሁን የተከበሩ አቶ ተሰማ እንዲቆሙ የተደረገ ያለበት መንገድ ስህተት ነው። አሁን አቶ ገብሩ የሰጡትም ሀሳብ ትክክል አይደለም። ጸረ ዲሞክራሲ ነው ብለው ከሆነ አቶ ተሰማ እንዴት ጸረ ዲሞክራሲ እንዳይደለ ማስረዳት እንጂ እንደዚህ ብላ ትናገር ብሎ መከልከል ትክክል አይደለም። ወደ 11ዱ ፓርቲ ብላ ትጥቀስ ብሎ አቶ መሳፍንት መከልከል ትክክል አይደለም። 11ዱ ፓርቲም ኢህአዴግም ሁላችንም ለአንድ ጉዳይ የተደራደር ነው። እነሱ ካሉት እኔ በዚህ አሻሽላለሁ፣ እነሱ ተሳስተዋል ብሎ ካቀረበ እንዴት እንዳልተሳሳቱና ተሳስተዋል ያለው ሰው እንዴት እንደተሳሳተ ማስረዳት እንጂ አትናገሩ ማለት ፌር አይደለም። ስለዚህ መስተካከል ያለባቸው የሚያስቀሙ ሰዎች እንጂ የሚናገሩ አይመስለኝም። ይሄ መስተካከል አለበት። መድረክም ይህን እጅ ባይሰጥ ጥሩ ነው ባይለኝ። ከዚህ በፊት በነበሩት ውይይቶች የምርጫ ህግ 532 ህዝባር 99 ላይ ለመደራደር በቀረቡባቸው ዕለቶች የኢትዮጵያ ራዕይ ፓርቲ የምርጫ ህጉ ሙሉ ተመጣጣኝ እንዲሆን ወይም በነበረው የአብላጫ ድምፅ እንዲቀጥል ያለ ሲሆን፣ ቅይጥ የምርጫ ስርዓት ግን እንደማይቀበልም በብቸኝነት ተናግሯል። ኢህአዲግ በበኩሉ ሙሉ ተመጣጣኝ እንደማያስኬድና በየቀኑ እየተገነባ የሚፈርስ መንግስት ሊኖረን አይገባም ሲሉም አቶ ሽፈራው ሽጉጤ ይናገራሉ። በይዘቱ መስማማት ነው ጠቃሚ መስለኝ። ሙሉ ፕሮፖርሽናል ይሁን የሚለው በእኛ ሪያሊቲ እንደማያስገድ ደጋግመን ተወያይተናል። እዚህ ሀገር ላይ ልማትን በፍጥነት ሰላምን ማረጋገጥ፣ ልማትን በፍጥነት ማምጣት፣ ዴሞክራሲን እያሰፋን መሄድ፣ ጠንካራ የመንግስታዊ ስርዓትና ተገማች የሆነ መንግስት ስርዓት ሊኖረን ያስፈልጋል። በየቀኑ እየተገነባ የሚፈርስ መንግስት ሊኖረን አያስፈልግም።
ስለዚህ ይሄ በዚህ መንገድ ቢታይና ብንግባባበት ጥሩ ነው የሚል ሐሳብ አለኝ። በተደጋጋሚና በተለያዩ መድረኮች ላይ የህዝብ ርዕሰ ጉዳይ ሲነሳ ኢሃዲግ ሰፊው አርሶ አደር የሚለውን የማምለጫ ቃልን በተመለከተ ሁሉ ጊዜ አርሶ አደሩን ብቻ ያያሰበን መሄድ የለብንም ሲሉ አቶ ትግስቱ አወል ይናገራሉ። በተለይ ኢሃዲግ እንደሚለው በፈጣን ልማት ውስጥ ያለች ሀገር እንደመሆኗ መጠን እያደገ የሚሄድ መሆኑን ማሰብ አለብን። ከዚህ ነው መነሻ መሄድ ያለብን። ሁሉ ጊዜ አርሶ አደሩን ያያሰበን መሄድ የለብን። ኢሃዲግ እንደሚለውም ቢሆን ዛሬ ሚሊዮኖችን የሚሰበስቡ አርሶ አደሮች ተፈጥረዋል። በሌላ መንገድ መደብ እየተፈጠረ ነው። ኢንተረስት ግሩፕ እየተፈጠረ ነው። ምክንያት ብለው አቶ ትግስቱ አወል ያስቀመጡት ደግሞ ከዚህ በፊት 80% የሚሆነው የሀገሪቱ ህዝብ በገጠር ይኖራል የሚለውን መረጃ ከፊታችን ባለው ወርሃ የካቲት 2010 ላይ የሚካሄደው የህዝብና የቤት ቁጥራ በትክክል ከተሰራ ይህንን እውነት ሽሮ በከተማ የሚኖረውን ህዝብ ቁጥር የሚጨምር በመሆኑ ለከተሜው መጨነቅ እንዳለባቸው በማስረዳት ነው። ኢሃዲግ ከዚህ በፊት ለመደራደሪያ ያቀረበው የ1090 የምርጫ ስርዓት አቶ ሽፈራው ዳግም ሲያብራሩት አሁን ያያልን ያለ ነው 550 ወንበር ነው ህገ መንግስቱ የሚፈቅደው። የ550ን 10% ማለት 55 ወንበር ማለት ነው። 55 አዲስ ድምጽ በአንድ ጊዜ እንጀምር። በአንድ በቀጥታ በእያንዳንዱ ሰው ተወዳድሮ ያላሸነፈን ሰው በፓርቲው በመደራጀቱ ምክንያት ኮታ ግንቶ 55 ሰው ወደ ፓርላማ ይግባያል። በእኔ እምነት ይሄ በጣም ጥሩ መነሻ ነው። የምርጫ ህግ 532/99ን በሚመለከት 14 ተፎካካሪ የፖለቲካ ፓርቲዎች ገዢው ፓርቲ ያቀረበውን የአብላጫና ተመጣጣኝ የምርጫ ስርዓት ወይም ቅይት ትይዩ በምርጫ ህጉ ይካተት የሚለውንም ሐሳብ ተቀብለዋል። የኢትዮጵያ ራዕይ ፓርቲ ወይም ኢራፓ በበኩሉ የምርጫ ህጉ ሙሉ ተመጣጣኝ እንዲሆንና ይህ መሆን ካልቻለ ደግሞ የነበረው የአብላጫ ድምጽ ስርዓት እንዲቀጥልም አቋም ይዟል። ይሁን እንጂ በቅይት ትይዩ የምርጫ ስርዓት የተስማሙ ፖለቲካ ፓርቲዎችም የአብላጫና ተመጣጣኝ ድምጽ የመቶኛ ድርሻ ምን ያህል ይሁን በሚለው ምጣኔ ላይም የተለያዩ አቋማቸውንም አንጸባርቀዋል። ገዢው ፓርቲ ሐሳቡን በመቀየር 85% የአብላጫ ድምጽና 15% የተመጣጣኝ ድምጽ ያጣመረ የቅይት ትይዩ የምርጫ ስርዓት ይሁን በሚል አቋም መያዙን ሌላኛው የፓርቲው ተደራዳሪ አቶ አስመላሽ ወልደስላሴ ገልጿል። በጋራ ተጣምረው የሚደራደሩት 11 ፓርቲዎች ደግሞ ከዚህ በፊት ያቀረቡትን የ50/50% የአብላጫና ተመጣጣኝ ምርጫ ድምጽ ድርሻን በማሻሻል 60% የአብላጫና 40% ተመጣጣኝ እንዲሆን ከፓርቲዎቹ ተወካይ ተናጋሪዎች መካከል አቶ ትዕግስቱ አወልም ገልጿል። ከኢራፓ ውጪ 15ቱ የፖለቲካ ፓርቲዎች በተመጣጣኝ የምርጫ ስርዓት የመቶኛ ድርሻ ተመሳሳይ አቋም ባይዙም ይህን የምርጫ ስርዓት የሚያሟሉ አዳዲስ የፓርላማ ወንበሮች እንዲጨመሩም ተስማምቷል። በዚህ መሰረት የፓርላማ አባላት ቁጥር ከፍ እንደሚልም ይጠበቃል። ፓርቲዎቹ በቅይጥ የምርጫ ስርዓት ውስጥ አብላጫና የተመጣጣኝ ድምጽ የመቶኛ ድርሻ ምን ያህል ይሁን በሚለው ሐሳብ ላይ ለመደራደር ጥቅምት 17 ቀን 2010 ዓ.ም ቀጠሮ ይዘዋል። ምናው ዞር ዞር እንላለን ሰንበት ቤት ማለት ነው። ፊኒሽ ቃሉ ትንሽ ጥሩ አይደለም። ፍርፋሬ አይባልም፣ ዘኬ የሚባል ነበር ድሮ። አሁን እንኳን ትውልድ ሊያውቀው ይችላል። ስለዚህ ዳቦ ይቀርባል። ዳቦ ይቀርብና እዛ ላይ ያሉት በእውቀት ትንሽ ትልቅ ያሉ ሰው ዳቦውን በሃይማኖታቸው ይባርካሉ፣ ለሁለት ይቆርጡታል ዳቦውን። ይሄ ግማሹ ዳቦ የምእመን ነው ብሎ ሀሳብ ያቀርባሉ። እንደገና ደግሞ ሁለተኛውን ዳቦ ይቆርሳሉ። ይሄ ደግሞ ሩቡ ያስቀዳሽ ነው ይላሉ። ቀሪውስ ሲባል ቀሪውማ የኛ ነው ይላሉ። በመኢብን ንግግር የተከፉት የ11ዱ የፖለቲካ ፓርቲ ተወካዮች እጅ በማውጣትና በማስቆም እንዲህ ተናግረዋል። ዳቦውን መቀጠል ይቻላል። 11ዱ ፓርቲዎች ባቀረቡት 50/50 ላይ እንግዶች አይደለንም። ኢህአዴግም ባለቤት አይደለም፣ እኛም እንግዶች አይደለንም። ማንም ባለቤት ማንም እንግዳ የለም። እኩል ተደራዳሪ ፓርቲዎች ነን። እኩል የአንድ ሀገር ልጆች ነን። እኩል አንድ አይነት ሰዎች ነን። እንግዳ የለም። ይሄ መታረም አለበት። አቶ ትግስቱ አወል የ11ዱ የፖለቲካ ፓርቲ ተወካይ ሲናገሩ ልካቸውን የማያውቁም የእኛን ልክ ሊነግሩን አይገባም፣ ልካችንን እናውቃለን ሲሉም ተናግረዋል። እኛ 50/50 ስንል አንዳንድ ነገሮች ተብለዋል ከአንዳንድ ተናጋሪዎች፣ ተደራዳሪዎች። ልካችንን ሳናውቅ ቀርተን አይደለም፣ ልካችንማ እኩል ነን ነው። ምክንያቱም በውድድር ወቅት ሰውን እኩል የሚያደርገው ወይም ተቋምን እኩል የሚያደርገው እኮ ሞትና ምርጫ ነው። በምርጫ ጊዜ ገዢና ተገዢ የለም፣ ሞትም ጊዜ ደግሞ ጌታና ሎሌ የለም። ሁለቱን እኩል የሚያደርግ ሁለቱ ነገር ብቻ ናቸው። ስለዚህ አሁን ባለው ሳይሆን እየተነጋገርን ያለ ነው ነገ ገዢዎች ነን ብለን ነው የምናስበው። በዕለተ ቅዳሜ በፌዴሬሽን ምክር ቤት አዳራሽ ውስጥም እየተካሄደ በነበረው የ16ቱ የሀገር አቀፍ የፖለቲካ ፓርቲዎች ውይይት ከተጀመረበት አንስቶ ለተከታታይ 30 ደቂቃዎች ያህል ምንም አይነት የረባ ጉዳይ ሳይነሳ